አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች ወንድምና እህቶች እንደምን አላችሁ? አልሐምዱሊላሂ ረቢል ዓለሚን። ዛሬ በእስልምና የፍትሐዊነት ጥግ የሚለውን እናያለን። እንደምታወቀው እስልምና የፍትህ መከማቻ መጋዘን ነው የምንለው በምክንያት ነው። ስለዚህ አንድ ገራሚ ወደ ሆነው የእስላማዊ ፍትህነትን የሚያመለክት ነገር ልንገራችሁ። ዑመር ረዲየላሁ ዐንሁ እሳቸው ኸሊፋ እንደነበሩ ግብጽ ከኩፍር አመራር ተላቀቀችና ወደ ሸሪዓዊ ብርሃን ገባች። ያን የዛች ሀገር መሪ ደግሞ አምር ብን ልአስ ተደርጎ ተሽሟል። ይህ መሪ በግብፅ አንቱ የተባለ መስጂድ ለመስራት አሰበ። እንግዲህ አብራችሁኝ በደንብ አድርጋችሁ አዳምጡኝ። አንድ ቦታ አዘጋጀ፣ ግን ወዲያው ያስበውን የሚፈታተን ነገር ገጠመ። መስጂዱ ሊሰራበት ከታሰበው በቅርብ ቦታ የአንዲት ምስኪን የሌላ እምነት ተከታይ ቤት አለ። ይችን ሴትዮ ቤትሽን እንግዛሽ፣ ለወደፊቱ ሙስሊሙ ሲበዛ መስጂዱ አይበቃንምና መስፋቱ ስለማይቀር አሉና ብዙ ገንዘብ አቀረቡላት። ለማን? ለዛች ለደካማ ሴትዮ። ታየ ሴትዮዋ ምን አለች? አልፈልግም አለች። ብር ተጨመረላት። አሻፈረኝ ብላ በሐሳቧ ጸናች። የኔ ቤት አይፈረስም አለች፣ ምክንያቱም የሌላ እምነት ተከታይ ናት። መሪው ታገለ፣ እሷም ጠነከረች። እንዲፈርስ አዘዘ፣ እሷም ሐሳቧ ጸናች። በዚህ ጊዜ አቋሟን እንደማትቀይር ሲያውቁ የሴትየዋን ቤት ወደ መስጂድነት አጠቃለሉት። ያለ እሷ ፈቃድ ቤቷን አፈርሰው ሰሩት። ሴትየዋም የመሪውን ውሳኔ በእጅጉ ተቃወመች። በሀገሪቱ የነበሩም ቀሳውስቶች አቤቱታሽን ለበላይ አካል አሰሚ ብለው መከሯት። ሙስሊሞች እምነታችን ፍትሐዊ ነው የሚሉትን እስኪ ልናያቸው ነው ተባባሉና በውስጣቸው ቋጠሩ። ና መዲና ሂጅራ ጉዳዩን ለአሚሩ ለዑመር አቅርቢ ያሏት። ኢስላም ፍትሐዊ ነው የሚሉት በአፋቸው ብቻ መሆኑን አለመሆኑን ማረጋገጣችንን ዛሬ ነው እምናውቀው ብለው ቀሳውስቱ ነገሯት። ከዛም ሴትዮዋ ጉዞዋን ወደ መዲና አደረገች። ከብዙ የድካም ጊዜ በኋላ መዲና ደረሰች። ለምን? ችግሯን ልታወራ ማለት ነው። የሙስሊሞችን መሪ ቤተ መንግሥት አሳዩኝ፣ አሚሩን ፈልጌ ነበር አለች። እና ሰዎቹም በአንዲት ዛፍ ስር አሮጌ ጫማውን ተንተርሶ 12 ቦታ ላይ የተጣፈችን ልብስ የለበሰን አንድ ሰው አመላከቷት። ዑመርን ነው እኮ የፈለግኩት አለቻቸው። አዎ እሱ ነው ዑመር አሏት። ምክንያቱም ቤተ መንግሥት ተቀምጦ ወይም በጣም የተሻሻለ ከሰዎች ለየት አድርጋ ነበር የምታስበውና እሱ ግን የተቀዳደዱ ልብሶችን ነበር የለበሰው ማለት ነው። የሙሉ ሱሪያውያንና የአረብን ባህረ ስላጤ እነ ግብፅንና የተለያዩ ሀገሮችን የሚገዛ ባለስልጣን እዚህ ዛፍ ስር ተኝቶ ብላ ራሷን ጠየቀችና ድካሜ ውሃ በላው አለች። ምክንያቱም ይሄ ሊፈታልኝ አይችልም ብላ ይሄ ነው እንደ ጉዳይ የሚፈታልኝ አለች። እንደምንም ተጠጋችና በእግሯ ነካ አደረገቻቸው። ገለጥ አድርገው የተሸፈኑባትን ጨርቅ ምን ልርዳሽ አሏት። አጂብ አንተ ዑመር ነህ አለቻቸው። አዎ ዑመር ነኝ አሏት። በግብፅ የተሾመው መሪ ያደረሰባትን ግፍ በሙሉ ተናገረች። ዑመር ፊታቸው ተለዋወጠ። በንዴት አይናቸው ቀላ። ከአጠገባቸው የወደቀ አጥንት ስባሪ አነሱና ደብዳቤ ጻፉ። ሱብሃንአላህ። ምን አሉ? ከአሚረል ሙእሚኒን ለግብፁ መሪ የአላህ ሰላም በአላህ ባሮች ይሁን አምር ሆይ፣ ለግብፁ መሪ አምር ሆይ፣ ፍትህን በማስፈን የፒርሻውያን ንጉሥ ከኛ የተሻለ ሊሆን አይችልም። ሰላም
በአንተ ላይ ይስፈን የሚል አጭር ጽሑፍ ጽፈው ሰጧት። በንዴት በገነች፣ በተስፋ መቁረጥ ተዋጠች ሴትዮ። ይህን ሁሉ ድካሜ ጉዳይ ተዳፍኖ ቀረ አለች። ትንሽ አለፍ ትንሽ አለፍ ስትል አጥንቱን አውጥታ ጣለችው። የተከተላት ሰው ሳታየው አንስቶ ያዘው ያንን ወረቀት። ግብጽ ደረሰች ሴትዮ ተመልሳ። የእሷ እምነት ተከታዮች በደማቅ አቀባበል ተቀበሏት። የተባለችውን ለመስማት ጓጉተዋል። ጠየቋት፣ ምን አለሽ ብለው አነጋገራት። እሷም ዋጋ የለውም አለቻቸው። በሆነች አጥንት ስባሪ ጽፎ ሰጥቶኝ ነበረ፣ ያቺ ምን ጉዳይ ልትሞላ ብዬ ጣልኳት አለቻቸው። ቀሳውስቱ ተናደዱ። እነዚህን ሙስሊሞች የምንፈትንበትን እድል አሳልፍሽብን ብለው ወቀሷት። በዚህን ጊዜ ያንን አጥንት አወጣው፣ የተከተላት ሰውዬ ማለት ነው። አጥንቱን ሰጣቸው ለቄሶቹ። ይህንን አጥንት ሰጣቸው፣ ተደሰቱ፣ አመሰገኑት። የዘው አሁን አምር ሊፈተን ነው አሉ። ቀኑ ጁምዓ ነው። ሁሉም በተሰባሰቡበት የእስላምን ግፈኝነት እናሰማለን ተባባሉ። አምር ወደ መስጂድ ሊገባ ሲል ስባሪዋ አጥንትን ተሰጣቸው። ያችን ስባሪ አጥንት ማለት ነው። ለማን? ለአምር፣ ለግብፁ መሪ። አነበባት። ወዲያው ፊቱ ተለዋወጠ። መቆም አልቻለም። ሰውነቱ ውሃ ሆነ። በግድ ተልፈስፍሶ ተቀመጠ። የሌላ እምነት ተከታዮች ይከታተሉ ነበር ጉዳዩ። እስላምን ለመተቸት አፋቸውን አሹለዋል። አምር፣ አሁን ጁምዓ እንስገድና መስጅዱ ይፈርሳል፣ ቤትሽም ይገነባል። እስከምንሰግድ ከታገሽን መልካም፣ ካልሆነ ሳንሰግድ እናፍርሰው የሚል ከማንም የማይጠበቅን ቃላት ሰነዘረ። ያአላህ ጆሮዋን ጠረጠረችው። እስላምን ልተችው የቆሙት ሁሉ እንደ አክሱም ሐውልት ግትር ብለው ቀሩ። ግርማ ሞገስ የተሞላበት የግብፁ መሪ የእንባ ቋጥሮው ተፈቶ ማልቀስ ጀምሯል። ሴትዮዋም ጠየቀችው፣ እውነት በዚህ አጥንት ላይ ባለ መልእክት ነው የተሸነፍከው አለችው። አዎ አላት። በቃ ይሄ ነው እስላም አለች። ተነገሯት፣ ቤቴን ለመስጅዱ ሰጥቻለሁኝ፣ አይፈርስም አለች። አላሁ አክበር፣ አላሁ አክበር። እሷም ወደ ትክክለኛ ተፈጥሯ ወደ እስላም ገባች። በአካባቢዋ ያሉትን በሙሉ ሰለሙ። ፍትህን ከእስላም ፈልጉት እስኪ። ዛሬ ዓለም በፍትህ እጦት ድርቅ ታምሳለች። ምስኪኖች ይሰቃያል። የደካሞች ቤት በጨካኞች ይፈርሳል። ልባቸውን ደማቸውን እያፈሰሱ የሰሩት ቤት ለግሪን ኤሪያ ለመናፈሻ እየተባለ የዶዘር በዶዘር ይመነጠራል። ደካሞች ያለ መጠለያ ይቀራሉ። የግፍ መሪዎች ለሀብታም መዝናኛ ይገነቡበታል። ታዲያ የቱ ነው ለሰው ልጅ ተጨናቂ? አላህ ሆይ እስላማዊ አስተዳደርን ከፍትሃዊ መሪ ጋር በእስላም አበርክትልን እላለሁ። እንግዲህ የዚች ሴትዮ ታሪክ እጅግ ወሳኝ ያደረገው ነገር እስላም ትክክለኛ ፍትህን ስለሚሰጥ ነው። ምናልባትም ይቺ ሴት ቤቷ ብዙ ገንዘብ ላያወጣ ይችላል። ለማስቀረት ግን መብቷን ላለመጋፋት የራሳቸው የሆነን በርካታ መስዋዕትን ሰጥተዋት ነበር። ነገር ግን በብዙ የሌላ እምነት ተከታዮች ስለምትገፋ በሀሳቧ እንድትጸናና ቤቷ ለመስጂድ እንዳይሰጥ ሞክራ ነበር። ነገር ግን እስላማዊ ወይም ፍትህ ያለው መሪ፣ በእስላም የተመራ መሪ ስላለ የእሷ የሌላ እምነት ተከታይ ብቻ ስለሆነች እስላም የበላይ ቢሆንም የሰዎችን ፍላጎት መጨፍለቅ ስለሌለበት ያለ ፈቃዷ ቤቷ አይፈርስም በማለት በስንት ገንዘብ የተገነባን መስጂድ
አፍርሰው የሷን ቤት እንዲገነባላት አዘዘ። ታዲያ ይቺ ሴት ልቧ ተነካ። ወነት ለኔ ኩሳሳ ጎጆ ይሄን የመሰለ ቤት ይሄን የመሰለ መስጂድ ሊያፈርሱት ነው ብላ የታላቁን መሪ የግብጽን መሪ እንባ ስታይ ልቧ ፈረሰ። አልቻለችምና ወዲያው ነው ወደ እስልምና ተቀላቀለች ማለት ነው። ይሄ ነው እስልምና። እስልምናን ሳይረዱ እስልምና እንዲህ ነው ብሎ ለሚተቹ ሰዎች እስልምና ውስጥ የኖሩ ሰዎች ብቻ የእስላምን ፍትህ ሲረዱ ደስታውን ያገኛሉ ማለት ነው። ስላዳመጣችሁን እጅግ አመሰግናለሁ። የፍላህ ሚዲያን ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኢንሻአላህ ለወደፊት መልካም ነገር እንዲሰራበት ሁላችሁም የራሳችሁን አስተዋጽኦ አድርጉላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።